የተለያዩ ኦንላይን ስራዎችን እየሰራን በዛ ልክም ገንዘቡ በተለያዩ መንገድ ይከፈለናል። ማለትም በክሪፕቶ ከረንሲ ሊሆን ይችላል፣ ቢትኮይን፣ ኢቴሪየም እየተባለ ኦር ደግሞ በጊፍት ካርዶች ሊሆን ይችላል፣ ኦር ደግሞ ቀጥታ ወደ ባንካችን የሚልክልን ፓዮኒር ሊሆን ይችላል፣ ሞባይል ካርድ ሊሆን ይችላል፣ ትልቁ ደግሞ ፔይፓልም ሊሆን ይችላል። አብዛኞቹ ስራዎች ግን ክፍያቸው በፔይፓል ነውና እንዴት ፔይፓል አካውንት ክሬት አድርገን ቬሪፋይድ የሆነ ሴንድ እና ሪሲቭ ማድረግ እንደምንችል ዛሬ ያሳያችኋለሁ። ከእናንተ የሚጠበቀው ጀስት በጥሞና ስቴፑን በስነስርዓት መከታተላችሁ ነው። ሁሉም ስቴፖችን ፎሎ ማድረጋችሁ በስነስርዓት ቬሪፋይድ ማስደረግ አለባችሁ። ከዛ ውጭ ግን እኔ ማሳያችሁ አሰራር በስልኬ ስለሆነ በጣም ቀላል ይሆንላችኋል። በስልካችሁ እናንተም ሴት ማድረግ ትችላላችሁ። ሙሉ ስቴፕ ግን ፎሎ ማድረጋችሁ እንዳትረሱ። ተመልሼ እመጣለሁ። የትም እንዳትሄዱ ጠብቁ። ሰላም እንዴት ናችሁ? አማን ነኝ ከማግኘት። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮችን ላይ ደግሞ ከዚህ በፊት አሳይቻችሁ ነበር ስለ ፔይፓል እንዴት ክሬት አድርጋችሁ ገንዘብ መቀበል እንደምትችሉ ማለት ነው። ዛሬም እንደዛው ማለትም አዳዲስ ሲስተሞች ስለሚመጡ አዳዲስ መንገዶች ስለሚመጡ በየጊዜው ያንን መንገዶችን ለማሳየት ነው። አዲስ ቬሪፋይድ የሚያደርገን ሴንድ እና ሪሲቭ ማድረግ የምንችልበት ስቴፖችን ነው ማሳያችሁ። ወደዛ ከመግባታችሁ በፊት ለዚህ ቻናል አዲስ ከሆናችሁ ማግኘት ይባላል። የተለያዩ ኦንላይን ስራዎችን እየሰራችሁ ገንዘብ እንዴት ይከፈለናል ካላችሁ እዚህ ቻናል ላይ ገብታችሁ የተለያዩ ቪዲዮዎች አሉ። ቪዲዮዎች ላይ ገብታችሁ ብዙ ቪዲዮዎች ማየት ትችላላችሁ። ሁሉም ሌጂት የሆኑ የሚሰሩ ናቸው። ከዛ አዲስ ከሆናችሁ ደግሞ ሰብስክራይበራችሁ ኖቲፊኬሽን ቤላውን ክሊክ እያደረጋችሁ በየጊዜው ቪዲዮ አፕሎድ ሳድርግ ኖቲፊኬሽን እንድልክላችሁ ማለት ነው። ቀጥታ ወደ ሆም ፔጅ ልውሰዳችሁና ያው ማንን ሰው እንዳለው ክሮም ብራውዘር ንክፈት። ክሮም ብራውዘር ላይ እንከፍትና ከዛ ፔይፓል ብላችሁ ሰርች ከማድረጋችሁ በፊት ከላይ ፔይፓል እና ፔይፓል ብላችሁ .com ካላችሁ በኋላ /AE አረብ ኤሚሬትስ ማለት ነው። በዚህ ለምንድን ነው የምንገባው ካላችሁ አረብ ኤሚሬትስ ሲሆን ይቀላል። ሌላ ሀገሮች ላይ ስናደርግ ቬሪፊኬሽኑ በጣም እየከበደ ይመጣል። በየጊዜው ደግሞ ሳይኒን ስናደርግ ስልካችን ኮድ መፈለግ አለብን እንደ አዲስ። ለምሳሌ ዩናይትድ ኪንግደም፣ ካናዳ ኦር ዩናይትድ ስቴትስ ነው በየጊዜው ይጠይቀናል። ለዛ ነው አረብ ኤሚሬትስ ሲሆን ግን ችግር የለውም። ስለዚህ በዛ መግባት አለብን። ኦር ደግሞ ሌላ መንገድ ከታች ስክሮል አድርጋችሁ ወደ ታች እንሄድና እታች አገር አለች እቺ አረብ የምትለዋ ክሊክ አድርጋችሁ መጀመሪያ እናንተ ላይ ኢትዮጵያ ነው የሚሆነው። ስለዚህ ከዚህ መርጣችሁ ሴሌክት ማድረግ አለባችሁ። ኢትዮጵያ ላይ ከነበረ እናንተ ገብታችሁ አረብ ነው የምትሉት። አረብ ሰርች አድርጋችሁ አሜሪካን ውስጥ አይደለም ኤሲያን ፓሲፊክ ሚል ታገኙታላችሁ። አረብ ሚለው በአልፋቤት ስም ያስቀምጥ ከላይ ዩናይትድ አረብ ኤሚሬትስ ነው የሚለው ከታች ነው የምታገኙት ዩ ላይ ማለት ነው። ስለዚህ በዛ ትገባላችሁ ማለት ነው። እኔ ኦሬዲ ከላይ ስላሽ አድርጌ ኤኢ ስላልኩት በዛ መሄድም ትችላላችሁ ማለት ነው። ኦሬዲ ከላይ ታያችኋል ኤኢ ይላል እዚህ ጋር አረብ ኤሚሬትስ ስለሚል ማለት ነው። ስለዚህ እዚህ ጋር ሳይን አፕ ማድረግ እንጀምራለን። ጌት ስታርትድ እንለዋለን። አካውንቱ ምንድነው የምትፈልጉት ይላችኋል። ፐርሰናል ነው ቢዝነስ ይላችኋል። ቢዝነስ ማድረግ አለባችሁ። ይሄን እንዳትረሱ። ቢዝነስ ስናደርግ ሴንድ ኤንድ ሪሲቭ ማድረግ ኦፕሽን ስላለው ማለት ነውና ስለዚህ ቢዝነስ የሚለው ክሊክ አድርገን ችግር የለውም። ሌላ አይነት ጥያቄዎች ምናምን አይጠይቀንም። ጀስት ቢዝነስ ብለን ካለፍን ስለ ምንድነው ስለ ካምፓኒ ኔማችን ምናምን ነገሮች ነው የሚጠይቀው። ያን ያህል ትላልቅ ጥያቄዎች አይጠይቀንም። ስለዚህ ቢዝነስ ብለን እናልፋለን። ከዛ ዲቴይል ኢንፎርሜሽኖች ያስሞላናል። አንድ ሁለት ስቴፕ ማለት ነው። ኢሜል አድሬስ ምረጡ እያለን ነው። እኔ አዲስ ኢሜል አድሬስ ለዚህ ፐርፐዝ ቢ ክሬት አድርጌ ነበር። ስለዚህ እሱን ልሙላ። ኤግዛምፕል ማይክቴክ ብዬ ክሬት አድርጌ ነበር @gmail.com ኮንቲኒው ፓስወርድ እናስገባ እያለኝ ነው። ስለዚህ ፓስወርድ ኦር ሃሽታግ ሳምቲንግ እንደዚህ ነገሮች ማድረግ አለባችሁ። ፓስወርድ አስገብቼ ካለፍኩ በኋላ እዚህ ጋር ቴል አባውት ዩር ቢዝነስ ይላል። ቢዝነስ ኮንታክት ይላችኋል። የራሳችሁ ስም ልታደርጉ ትችላላችሁ። የራሴ ስም እኔ አማኑኤል ብዬ ጽፌያለሁ። ቢዝነስ ዲቴይልስ ይላል። ሌጋል ቢዝነስ ኔማችሁ ምንድነው የሚለው ነገር ነው። ለምሳሌ ማይክቴክ ብዬ መሙላት ትችላለሁ። ኦር ደግሞ እንደዚህ ፒኤልሲ ምናምን ብላችሁ ጀስት ለመያዝ ያህል ነው። እኔ ማይክቴክ አልኩት በሌላ እንትን ላይ ስላረኩት ነው። ኦሬዲ ሌላ ማነው ፔይፓል አካውንት ላይ ስልካችን ላይ ደግሞ እዚህ ጋር እንገባና ኢትዮጵያ የሚለው ላይ እስከምንደርስ ታች እናገኘውና ክሊክ እናደርጋለን። ስልካችን እዚህ ጋር እሞላለን።
የኔን ስልክ ሞላለሁ እዚህ ጋር እናንተም ትሞላላችሁ። ከዛ በኋላ አድሬስ ምናምን የሚሉትን አግኝታችኋል እዚህ ጋር ፒኦ ቦክስ። እሺ ፒኦ ቦክስ አስገብቻለሁ። አዲሽናል ኢንፎርሜሽን የሚል ይሄ ተውት፣ ምንም ዝም ብሎ ናቸው። እዚህ ጋር ኤሚሬትስ ከሆነ አቡዳቢ ብላችሁ መሙላት ትችላላችሁ። ከረንሲ ደግሞ ዩኤስ ዶላር እንዳለ ይሁን። ከዛ አግሪ ብለን ኮንቲኒ እንላለን። ጀስት እነዚህ ፐርሰናል ኢንፎርሜሽኖች ናቸው፣ እንደምትፈልጉት መሙላት ትችላላችሁ። ላለማሳለፍ ነው። ቢዝነስ ታይፑ ምንድነው? የእናንተ ኢንዲቪጁዋል በሉት፣ ጀስት ችግር የለውም። ኢንዲቪጁዋል ቢዝነስ ነው። ፕሮዳክት ኦር ሰርቪስ ምንድነው እናንተ የምትሰሩት ነገር? ለምሳሌ እኔ ስለ ቴክ ነገር ነው ማውራት። ቴክ ብዬ ብልክ ምንም ነገር አይመጣም። ስለዚህ ወይ ሌላ ነገር ማኒ ነገር ልበል፣ ችግር የለውም። ሶፍትዌር ማለት ይችላሉ። ይሄ ለመሙላት ያህል ነው። ምንም ኮምፒውተር ሶፍትዌርስ ስቶርስ ምናምን ነገር ይላል። እሱ መረጥኩኝ። ዌብሳይት ካላችሁ ኦፕሽናል ነው። ይሄንን ኦፕሽናል ነው። ምንም መሙላት የለባችሁም፣ ግዴታ አይደለም። ስለዚህ ኮንቲኒው እንላለን። ከዛ በኋላ ዴት ኦፍ በርዝ የሚለው እንሞላለን። 16 ሴፕቴምበር 1994 በፈረንጅ ነው። ናሽናሊቲ እዚህ ጋር እንቀይራለን። ኢትዮጵያ ማለት እንችላለን። ምንም ያው ያን ያህል ዲቴል ነገር አያስፈልገውም፣ ግን ያው መቀየር እንችላለን። እዚህ ጋር ፓስፖርት፣ ናሽናል አይዲ፣ ድራይቪንግ ላይሰንስ ይላል። ፓስፖርት ካላችሁ ፓስፖርት አስገብታችሁ ማስገባት ትችላላችሁ። ናሽናል አይዲያችሁ ኮድ ማስገባት እንችላለን። ድራይቨር ላይሰንስ ማስገብተን ኤኒ ኮድ እዚህ ጋር ዝም ብለን ማለት የሆነ ቁጥር እናስገባለትና እንለፍ። ከዛ እዚህ ጋር ሴም አስ ቢዝነስ አድሬስ የሚለው እቺ ቦክስ ማለት ነው። እቺ ቦክስ ክሊክ እናደርጋታለን። ከዛ የዛኛውን አድሬስ ይዝና ይሞላልናል ማለት ነው። ስለዚህ ሰሚት እንለዋለን። የግዴታ መሙላት የለብን ማለት ነው። ሁለተኛ ከዛ ወደ ሁለተኛው ስቴፕ ሌላ ስቴፕ አለው አንድ ላይ እዚህ ጋር ኦኬ ጨርሷል። ሌላ ነበረ ከዚህ ፊት የነበረው ክሬት አደራረግ ነው። ስለዚህ ጨርሷል ይሄ። ስለዚህ እዚህ ጋር ሴንድ አን ኢንቮይስ ኦር ደግሞ ሪኩዌስት ኦር ሴንድ ፋንድስ ይላችኋል። እዚህ ጋር የፈለጋችሁት ነገር ማድረግ ትችላላችሁ። ከዚህ በኋላ ተከፍቶላችኋል ማለት ነው። ወደ እዚህ ጋር መተን ሴቲንጓ ላይ ፔመንትስ ላይ ብንገባ ባላንሴ ላይ 00 ነው የሚለው። ምንም ነገር አሁን የለም። ትራንዛክሽን ሴንድ ኦር ሪኩዌስት ፔመንት ማድረግ ትችላላችሁ። ኦልሬዲ ተፈቅዶላችኋል። ሌላ ጊዜ ባንክ እነዚህ ካርድ ኦር ደግሞ ባንክ አካውንታችሁ ሊንክ አድርጉ የሚሉት ችግር የለውም። ምንም ይሄ እሱን ስላላደርጋችሁ ምንም ነገር አይመጣባችሁም። ነገር ግን በፊት በኢትዮጵያ አሁን አረብ ኤሚሬትስ የሚለው ብትቀይሩትና በኢትዮጵያ ቢሆን ይከብዳል ማለት የሆነ ጊዜ በኋላ ራሱ ሎክ ያደርግብናል ማለት እንደዚህ ሴንድ ኦር ሪሲቭ አናደርግም። አረብ ኤሚሬትስ ሲሆን ግን ችግር የለውም፣ ምንም ችግር የለውም። ከዛ ሁለተኛና ዋናው ትልቅ ነገር ግን ፕራይቬት የሚሉትና ኢንዲቪጁዋል እና ቢዝነስ ታይፕ ኦፍ አካውንት የሚሉት እነሱ በጣም ወሳኝ ናቸው። ቢዝነስ ማድረጋችሁ እንዳትረሱ፣ ምክንያቱም እሱን ካላደረጋችሁ ብሎክ ያደርግብናል። በኋላ ሴንድ ኦር ሪሲቭ ማድረግ አንችልም። ኖቲፊኬሽን ይልክባችሁና ቬሪፋይ ያስደርጉ ይላችኋል፣ ስልክ ቁጥራችሁ ምናምን ማለት ነው። እና ስልክ ቁጥሮች ደግሞ በሌላ ሀገር ስለምናገኛቸው ይከብዳል። ስለዚህ በዚህ ግን ችግር የለው፣ ሙሉ ሴቱናል። ለኤግዛምፕል ያክል ላሳያችሁ ነበረ ሴንድ አድርጌ ማለት ነው። ሴንድ አድርጌ ላሳያችሁ ነበረ ከጊቪ እንደምታውቁት ባለፈው አሳይቻችሁ አልነበረ 0.29 ሚኒማም ዊዝድሮዋል ወዲያው ነበር፣ ኢንስታንትሊ ነበር የሚያስገባው። ነገር ግን አሁን ላይ ያንን ዊዝድሮዋል ለማድረግ እዚህ ጋር ኦፕሽኖች ባይዘው ያልነገርኳችሁ ነገሮች ኦፕሽኖች ዊዝድሮዋል ስታደርጉ እንደምታዩት ኮይንቤዝ አለ። ኮይንቤዝ 10 USD ጀምሮ 0.10 ማለት ነው። ያው ፊ ስለሚቆርጥባችሁ ነው 0.09 የሚለው። ፔይፓልም $1 ነው። ባይናንስ አለ እና አማዞን ጊፍት ካርዶች አሉ። እነዚህን ሌላ ተጨማሪዎች በፊት ፔይፓል ብቻ ነበረ፣ እሱንም 0.29 USD ነበር። አሁን ግን ወደ $1 አፕግሬድ አድርገውታል። ፕላስ ደግሞ 3 ቀን ይፈልጋል። የዛኔ ወዲያው ነበር ካሽ አውት የሚደረገው። እዚህ ጋር ከታች እንደምታዩት የዛኔ ለማድረግ የሞከርኳቸው ነበሩ። ስለዚህ የሆነ ኤረር አመጣብኝ የነበረው እንትን ስለሆነ ነው። ይሄንን አፕግሬድ እያደረጉት ነበረ። ጊቪ በዚህ 2 ሳምንት ውስጥ ቀያቸው ራሳቸውን አፕዴት እያደረጉ ነበረ ሶፍትዌራቸውና ብዙ ነገሮች ኤረር እያመጣ ነበረ። ስለዚህ አሁን ግን አፕግሬድ አድርጎ በኮይንቤዝም በፔይፓል ማውጣት ይችላል። በዚህ ባወጣው 3 ቀን ይፈጅብኛል። ስለዚህ ኖ ቫልዩ ማለት አሁን ለማሳየት 3 ቀን መጠበቅ አለብኝ። በኮይንቤዝ ከሆነ ግን ቀጥታ ኢንስታንትሊ ካሽ አውት ነው የሚላችሁ፣ ወዲያው
ካሽ አውት ማድረግ እችላለሁ ወደ ኮይንቤዝ። ሜቢ እሱን በሌላ ቪዲዮ ላይ ዊዝድሮዋል ሳደርግ እሰራላችኋለሁ፣ ወይ ከዚህ የሚቀጥለው ላይ ዩቲዩብ ሾርት ቪዲዮስ ላይ የሚሉት ላይ ዝም ብዬ ዊዝድሮዋል ሳደርግ አሳያችኋለሁ። ለዛኔ የነበረው ግን ይሄ ነው። ቬሪፋይድ የሆነ ፔይፓል አካውንት በጣም በቀላሉ እንደዚህ አድርጋችሁ ክሬት ማድረግ እንችላለን። ስለዚህ ኤኒቲንግ ስንሰራ ኢሜል አድሬሳችን እዚህ ጋር ያለው ኢሜል አድሬሳችን እሱን እየላክን ገንዘብ እንቀበልበታለን ማለት ነው። ምንም አይነት ዌብሳይት ስንገባ ማለት ነው። እና ቀላል ነው። ወደዚህ ይገባል። ከዚህ ከገባ በኋላስ እንዴት ነው ማውጣት የምንችለው የሚለው እሱን እዛን ያሳዩኋችሁ። ዙም ይባላል አይደለ? ዙም ፔይፓል እኛ ሀገሮች ላይ ኢትዮጵያስ ላይ ስለማይሰራ ሪሲቭ ለማድረግ ማለት ነው። ያንን ሪሲቭ ለማድረግ ሪሲቭ ስላችሁ ወደ አካውንታችን ነው እንጂ እኛ ከዚህ እንዴት ማውጣት እንችላለን የሚለው ደግሞ ባንክ አካውንት ካላችሁ ዩኤስ በዛ መቀበል ይቻላል። ግን እኛ የኢትዮጵያ አካውንት ግን ከዩቲዩብ ጋር ከፔይፓል ጋር ሊንክ ስለማይደረግ ስለዚህ የምንቀበለው መሀል ላይ ሰርድ የሆነ አፕሊኬሽን አለ፣ ዌብሳይት አለ፣ ዙም ይባል ማለት ነው። ZOOM ወደዛኛው ቪዲዮ ገብታችሁ ማየት ትችላላችሁ። ሙሉ እዛ ሳይቻችሁ ነበረ። ያላችሁ አካውንት ላይ ሚኒማም ዊዝድሮዋል ይጠይቃል። አፕዴት አድርጎት ይሆናል። አሁን የዛኔ አይ ቲንክ $100 ነበር ይመስልኛል። አምናት ሹር ግን ሚኒማም ዊዝድሮዋል ይኖረዋል። ትልቅ ብር ከሌላችሁ ላይፈቅዱ ይችላሉ። ግን ዙም በጣም ፕሪፈረብል የሚደረግ ነው። በዛ ማውጣት ይቻላል ማለት ነው ወደኛ አካውንት ሲላክ። ስለዚህ ይሄ ነበር አጠቃላዩ። ሲምፕል ነው። ስለዚህ ከዚህ በኋላ በፔይፓል ስራዎችን አሳያችኋለሁ ማለት ነው። እናንተ መስራት ትችላላችሁ ገንዘብ መቀበልም ስለምትችሉ ማለት ነው። ስለዚህ ዛሬ የነበረውን ቪዲዮዎች በዚህ ጨርሻለሁ። ጥያቄ አስተያየት ካላችሁ ጻፉልኝ። ቪዲዮ ከተመቻችሁ ላይክ፣ ሼር ካላረጋችሁ ደግሞ ብዙ ሰው ስለዚህ ኢንፎርሜሽን ስለማያውቅ ሼር እያደረጋችሁ ለጓደኞቻችሁ ለኦር some other people's ኢንፎርሜሽን ይሄንን ሼር አድርጓቸው። ከዛ ውጭ በቀጣይ ቪዲዮ ላይ እስከምንገናኝ ሰላም ሁኑልኝ። ቻው ባይ ባይ።